ዋናዎቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወቃቀስና መወቃቀስ ጀመሩ። ቦርድ የተባለው የምክር ቤቱ ስብስብ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርቧል። በማሊ ታጣቂዎች በሰነዘሩት ጥቃት 31 የመንግስት ወታደሮች መገደላቸውን የሀገሪቱ ወታደራዊ ባለስልጣናት አስታወቁ። በወታደሮቹ ላይ በደረሰው ጥቃት የሞቱት ወታደሮች ቁጥር በአመቱ ከፍተኛ ቁጥር የተመዘገበበት እንደነበረም ተገልጿል። የአውሮፓ ህብረት ስራ አስፈጻሚ አካል በህብረቱ 27 ሀገራት የሚገኙ 450 ሚሊዮን ህዝቦች በቀጣዩ የበጋ ወራት በነጻነት መዘዋወር እንዲችሉ እቅድ አቀረበ። በቀጣዩ ሳምንት የህብረቱ የመሪዎች ጉባኤ ላይ ለውይይት ይቀርባል የተባለው እቅዱ የህብረቱ አባል ሀገራት ነዋሪዎች ከአንዱ ሀገር ወደ ሌላኛው በነጻነት ይንቀሳቀሱ ዘንድ የክትባት የምስክር ወረቀት መያዝን በቅድመ ሁኔታ የያዘ ነው ተብሏል። በዩናይትድ ስቴትስ አትላንታ ኤሲያ አሜሪካውያን ላይ ባነጣጠረ ጥቃት 8 ሰዎች ተገደሉ። በጥቃቱ የተጠረጠረ ሮበርት አሮን ሎንግ የተባለ የ21 ዓመት ነጭ አሜሪካዊ ወጣት በቁጥጥር ስር ውሏል። ዜናውን በዝርዝር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወቃቀስና መወቃቀስ ጀምረዋል። ቦርድ የተባለው የምክር ቤቱ ስብስብ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርቧል። ቦርዱ ታግዷል የሚለው የጠቅላይ ምክር ቤቱ መግለጫ ግን ጉባኤ መጠራቱንና ጠሪዎቹን አውግዟል። በመግለጫው መሰረት ቦርዱ ጉባኤ የጠራው ፊርማ በማሰባሰብ በሕገ ወጥ መንገድ በተቆጣጠረው ማህተም ባለ አርማ ወረቀትና በምክር ቤቱ ፕሬዝዳንት በሙፍቲ ሐጂ ኡመር ኢድሪስ ስም ነው። መግለጫው ጉባኤ መጥራቱን የጠቅላይ ምክር ቤቱ የበላይ መሪ የሆነው የዑላማዎች ምክር ቤትም ሆነ ፕሬዝዳንቱ የማያውቁት ህገወጥ ብሎታል። የአዲስ አበባ ወኪላችን ሰለሞን ሙጭ ላከልን ዘገባ ጉባኤ ጠራ የተባለው ቦርድ ከስልጣን የታገደበትን የህግ አግባብ፣ ከታገደ በኋላ ማህተምና መሰል ቁሳቁሶችን መቆጣጠር የቻለበትን ምክንያት አልዘረዘረም። ይሁንና መግለጫው ቦርዱ የተመሰረተው ከዚህ ቀደም በኢትዮጵያውያን ሙስሊሞች መካከል የነበረውን ልዩነት ለማስታረቅ ተቋሙ በአዋጅ እንዲጸድቅ በየአምስት ዓመቱ በሚመረጥ አካል እንዲመራ ለማድረግ የምርጫ ማንዋል እንዲያዘጋጅ ታልሞ ነበር ብሏል። የተባበሩት መንግስታት ድርጅት በየመን የስደተኞች ማጎሪያ ጣቢያ የበርካታ ስደተኞችን ህይወት የቀጠፈው የእሳት አደጋ እንዲጣራ ጥሪ አቀረበ። የሰብአዊ መብቶች ተከታታዩ ሂዩማን ራይትስ ዎች በየመን መዲና ሰንዓ በደርዘኖች የሚቆጠሩ ሰዎችን ህይወት የቀጠፈው የእሳት አደጋ በሁቲ አማጽያን መቀስቀሱን ማስታወቁን ተከትሎ ድርጅቱ ጥሪውን ማቅረቡ ተገልጿል። አብዛኞቹ ኢትዮጵያውያን የሆኑ የአደጋው ሰለባዎች በየካቲት ወር የመጨረሻ ቀናት ጀምሮ በማጎሪያ ጣቢያ ውስጥ የተፈጠረውን መጨናነቅ በመቃወም የረሃብ አድማ መጀመራቸው ለጥቃቱ መነሻ ሳይሆን እንዳልቀረ የመብት ተሟጋቹ ድርጅት ትናንት ባወጣው መግለጫ አመልክቷል። በየመን የተባበሩት መንግስታት ልዑክ ማርቲን ግሪፍዚስ ለጸጥታው ምክር ቤት ትናንት ማክሰኞ እንዳሉት የእሳት አደጋው መንስኤ በገለልተኛ አካል ሊመረመር ይገባል ብለዋል። በአደጋው በደርዘን የሚቆጠሩ መገደላቸውና ትክክለኛውን የሟቾች ቁጥር ያልጠቀሰው ድርጅቱ በአደጋው 170 ሰዎች ክፉኛ መቁሰላቸውን አስታውቋል። በኢራን እንደሚደገፉ የሚነገርላቸው የሁቲ አማጽያን መዲናዋ ሰንዓን ጨምሮ አብዛኛውን ሰሜናዊ የየመን ክፍልን መቆጣጠራቸውን የፈረንሳይ ዜና ምንጭ ዘግቧል። አቶ ልደቱ አያሌው ለህክምና ትናንት ወደ አሜሪካ ሊያደርጉት የነበረ ጉዞ በጸጥታ ኃይሎች መስተጓጎሉን ተናገሩ። ከዚህ ቀደም ወደ ውጭ ሀገር እንዳይጓዙ ተከልክለው የነበሩት አቶ ልደቱ ተጠርጥረውባቸው ከነበሩ ወንጀሎች ነጻ መባላቸውን አስታውቀዋል። ይህንንም በነጻ ካሰናበታቸው ፍርድ ቤት አጽፈውና ወደ አማርኛ አስተርጉመው ይዘው እንደነበርና በጸጥታ ሰራተኞች ተጠይቀው ማሳየታቸውን ገልጸዋል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር እንደዘገበው የጸጥታ ሰራተኞቹ አቶ ልደቱን ከአንድ ሰዓት በላይ ካስጠበቋቸው በኋላ ከሀገር እንዲወጡ እንዳልተፈቀደላቸው ነግረዋቸዋል። አቶ ልደቱ ወደ አሜሪካ የነበራቸው የህክምና ቀጠሮ በእስር ምክንያት 8 ወራት እንዳለፈው ተናግረዋል። በማሊ ታጣቂዎች በሰነዘሩት ጥቃት 31 የመንግስት ወታደሮች መገደላቸውን የሀገሪቱ ወታደራዊ ባለስልጣናት አስታወቁ። በወታደሮቹ ላይ የደረሰው ጥቃት የሞቱት ወታደሮች በአመቱ ከፍተኛ ቁጥር የተመዘገበበት እንደነበረም ተገልጿል። ከትናንት በስቲያ ሰኞ ዕለት በሞተር ብስክሌቶችና በፒካፕ ጭነት መኪናዎች በመሆን በደርዘን የሚቆጠሩ ታጣቂዎች በቡርኪና ፋሶና ኒጀር ድንበር አቅራቢያ የሚገኘውን የማሊ ወታደራዊ የጦር ሰፈር መውረራቸውን ጦሩ በማህበራዊ መገናኛ ዘዴዎች አስታውቋል።
በወቅቱ ሁለት ወታደሮች ተገድለው ሌሎች 8 ቆስለው የነበረ ሲሆን ዛሬ ወጡ መረጃዎች እንደሚያሳዩት የሟች ወታደሮች ቁጥር 31 መድረሱን የፈረንሳይ ዜና ምንጭ ዘገባ ያመለክታል። ድንገት ከተከፈተው ውጊያ በኋላ ምን ያህል ወታደሮች እንደተሰወሩ እስካሁን የታወቀ ነገር የለም። ማሊ እንደ ጎርጎርሳውያን አቆጣጠር በ2012 በጂሃዲስቶች የሚደገፉ የአካባቢው የቱአሬግ አክራሪዎች በሰሜን የሀገሪቱ ክፍል አመጽ መቀስቀሳቸውን ተከትሎ በግጭት እየተናጠች ትገኛለች። አማጽያኑ ከማሊ ውጪ አድማሳቸውን አስፍተው በጎረቤት ሀገራት ኒጀርና ቡርኪና ፋሶ ተመሳሳይ ጥቃቶችን እያደረሱ መሆኑን ዘገባው አመልክቷል። በግጭቱ በማሊ ብቻ በሺዎች የሚቆጠሩ ሰላማዊ ሰዎችና የመንግስት ወታደሮች ሲገደሉ በመቶ ሺዎች የሚቆጠሩት ሌሎች ደግሞ ከቀያቸው ተፈናቅለዋል። ባህሪውን የቀየረው የኮሮና ተዋሲ የሚያሳስባቸው ሀገራት ጆንሰንና ጆንሰን የተሰኘውን የኮቪድ-19 ክትባት እንዲጠቀሙ የዓለም የጤና ድርጅት ባለሙያ የክትባት አማካሪዎች አሳሰቡ። ክትባቱ አዲሱ የተዋሲው ዝርያ ከፍተኛ ስርጭት ባለባቸው ሀገሮች ውጤታማ ሆኖ መገኘቱን በድርጅቱ የክትባት ጉዳዮች አማካሪ ቡድን ኃላፊ አሊያንድሮ ክራቪቶ ተናግረዋል። ጆንሰንና ጆንሰን የተሰኘው ይኸው ክትባት ደህንነቱ የተጠበቀ ነው ያለው የባለሙያዎቹ ቡድን ከ18 ዓመት በላይ ለሆኑ ሰዎች መጠቀም ውጤታማነቱ ተረጋግጧልም ብሏል። የዓለም የጤና ድርጅት ባለፈው አርብ ለክትባቱ ውጤታማነት ማረጋገጫ ሰጥቷል። ይህንኑ ተከትሎም ቀደም ሲል ከድርጅቱ ማረጋገጫ ወሰዱትን በህንድና ደቡብ ኮሪያ የተመረቱትና በሁለት ዙር የሚሰጡትን የፋይዘር ባዮንቴክና የአስትራዜኔካ ኦክስፎርድ ክትባቶችን እንደሚቀላቀል የፈረንሳይ ዜና ምንጭ AFP ዘግቧል። ክትባቱ ባለፈው ሐሙስ ከአውሮፓ ህብረት ማግኔቱን ሲያረጋግጥ ከዩናይትድ ስቴትስ፣ ካናዳ እና ደቡብ አፍሪካ እንዲሁም ተግባራዊ እንዲደረግ ፍቃድ አግኝቷል። ይህ ዶች ቬለ ነው። የአውሮፓ ህብረት ስራ አስፈጻሚ አካል በህብረቱ 27 ሀገራት የሚገኙ 450 ሚሊዮን ህዝቦች በቀጣዩ የበጋ ወራት በነጻነት መዘዋወር እንዲችሉ እቅድ አቀረበ። በቀጣዩ ሳምንት የህብረቱ የመሪዎች ጉባኤ ላይ ለውይይት ይቀርባል የተባለው እቅዱ የህብረቱ አባል ሀገራት ነዋሪዎች ከአንዱ ሀገር ወደ ሌላኛው በነጻነት ይንቀሳቀሱ ዘንድ የክትባት የምስክር ወረቀት መያዝን በቅድመ ሁኔታ የያዘ ነው ተብሏል። ነገር ግን ለሳምንታት ምክክር ሲደረግበት የቆየው እቅዱም ከአንዳች መግባባት ሳይደረስ መቅረቱን አሶሺየትድ ፕሬስ ዘግቧል። በህብረቱ የመጓጓዣ ኢንዱስትሪና በተለይ በቱሪዝም ኢንዱስትሪ ላይ የተመሰረቱት እንደ ስፓኝና ግሪክን የመሳሰሉ የደቡባዊ አውሮፓ ሀገራት በፍጥነት ተግባራዊ እንዲደረግ ብርቱ ፍላጎት ማሳየታቸው ተገልጿል። ነገር ግን ፈረንሳይን ጨምሮ በርካታ የህብረቱ አባል ሀገራት እቅዱን በተባለለት ጊዜ ተግባራዊ ማድረጉ ላይ እየተከራከሩ ነው። ምክንያታቸው ደግሞ አብዛኛው የህብረቱ አባል ሀገራት ዜጎቻቸውን አልከተቡም የሚል ነው። የሆነ ሆኖ የአባል ሀገራቱን ከአንዳች ስምምነት ይደርሱ ዘንድ የህብረቱ ኮሚሽን ክትባት ለተከተቡ፣ ከበሽታው ላገገሙና ተመርምረው ነፃ መሆናቸውን የሚያረጋግጥ ማስረጃ ለሚያቀርቡ ዜጎች የዲጂታል ሰርተፊኬት ለመስጠት ማቀዱን አስታውቋል። በዩናይትድ ስቴትስ አትላንታ ኤሲያ አሜሪካውያን ላይ ባነጣጠረ ጥቃት 8 ሰዎች ተገደሉ። በጥቃቱ የተጠረጠረ ሮበርት አሮን ሎንግ የተባለ የ21 ዓመት ነጭ አሜሪካዊ ወጣት በቁጥጥር ስር ውሏል። የጥቃቱ ዓላማው ለጊዜው አለመታወቁ ነው የተነገረው። ነገር ግን ኤሲያ አሜሪካውያን ማህበረሰብ ጥቃቱ በእነርሱ ላይ ማነጣጠሩን እየገለጹ ነው። መነሻው ከቻይና የሆነውና በመላው ዩናይትድ ስቴትስ ከተሰራጨው የኮሮና ወረርሽኝ በኤሲያ አሜሪካውያን ላይ ብርቱ ጥላቻ መፍጠሩን የአሶሺየትድ ፕሬስ ዘገባ ያመለክታል። የትናንት ምሽቱ ጥቃት በአንድ ሰዓት ውስጥ በሶስት የአትላንታ አካባቢዎች ሲፈጸም ከተገደሉት ውጪ አንድ ሰው መጎዳቱ ተገልጿል። በመታሻ ቤቶች በሚሰሩ ሴት ኤሲያ አሜሪካውያን ላይ የተፈጸመው ጥቃት በአካባቢው ድንጋጤ መፍጠሩንም ነው ዘገባው ያመለክተው። ተጠርጣሪው እስካሁን ምንም አይነት የሚታወቅ የወንጀል ክስ እንደሌለበት መታወቁን ባለስልጣናቱ ገልጸዋል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን አስደንጋጩን ጥቃት በተመለከተ መግለጫ ይሰጣሉ ተብሎ እየተጠበቀ ነው። ይህ ዶች ቨለ ነው። አድማጮች ዜናውን ለማብቃት ርዕሶቹን አንዳፍታ ላስታውሳችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወቃቀስና መወቃቀስ ጀመሩ። ቦርድ የተባለው የምክር ቤቱ ስብስብ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርቧል። በማሊ ታጣቂዎች በሰነዘሩት ጥቃት 31 የመንግስት ወታደሮች መገደላቸውን የሀገሪቱ ወታደራዊ ባለስልጣናት አስታወቁ። የአውሮፓ ህብረት ስራ አስፈጻሚ አካል በህብረቱ 27 ሀገራት የሚገኙ 450 ሚሊዮን ህዝቦች በቀጣዩ የበጋ ወራት በነጻነት መዘዋወር እንዲችሉ እቅድ አቀረበ።
በዩናይትድ ስቴትስ አትላንታ ኤስያ አሜሪካውያን ላይ ያነጣጠረ ጥቃት 8 ሰዎች ተገደሉበት። የዕለቱ ዜና በዚያው አበቃ። ጤና ይስጥልኝ።